ይህ በባላገው ቴሌቪዥን የጌታችን የመድኃኒታችን ኢየሱስ ክርስቶስን ብርሃነ ጥምቀቱን ምክንያት በማድረግ አዘጋጅተን ያቀረብንላችሁ ልዩ የበዓል መሰናዷችን ነው። ሊቁ በቅዳሴ ዲዮስቆሮስ ላይ እንደተናገረው በአባቱ ፍቃድ ወረደ፣ ከድንግል ማርያም ዘንድ እንግዳ ሆነ፣ እግዚአብሔር በንጹሕ ድንግልናው ተወለደ፣ በእንስሳት በረት ተጨመረ፣ የንጉሡን እጅ መንሻ ተቀበለ፣ ከእናቱ ጡቶችም ምግብንም እየለመነ እንደ ሕፃን አለቀሰ፣ በግልጥ ተመላለሰ፣ እንደ ሰውም ታየ፣ በየጥቂቱም አደገ፣ በዮርዳኖስ ወንዝ በሰላሳ ክረምት ተጠመቀ እንዳለ ከድንግል ማርያም ዘንድ እንግዳ በሆነበት እንዲሁም ደግሞ በዮርዳኖስ ወንዝ ይጠመቅ ዘንድ እንግዳ ሆኖ ስለተገኘበት ስለ በዓለ ልደቱ ብሎም ስለ ብርሃነ ጥምቀቱ ሰፊ ማብራሪያ እውቀት ያስጨብጠን ዘንድ ልዩ እንግዳ ይዘንላችሁ ቀርበናል። ዲያቆን ሄኖክ ኃይሌ ስለ ልዩ ልደቱ ስለ ብርሃነ ጥምቀቱም ቤተክርስቲያን ካስተማረችው እውቀቱ ሊያካፍለን በመካከላችን ተገኝቷል። እኔና ዲያቆን ሄኖክ ለመጪዎቹ ጥቂት ደቂቃዎች አብረናችሁን እንቆያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ያክብሩን ግብዣችን ነው። እንኳን ደህና ቆየህ። እግዚአብሔር ይመስገን። እንዴት ነህ? እንኳን አብሮ አደረሰ። እንግዲህ አስቀድሜ እንዳልኩት በቤተ ክርስቲያን በአንድ ዘመን ከሚከበሩ በተለይ በዚህ በመገለጥ ዘመን ከምናከብራቸው በዓላት መካከል በዓለ ልደትና በዓለ ጥምቀትን በዋናነት እናነሳቸዋለን። ሁለቱም ስለ ክርስቶስ የምናከብራቸው በዓላት ስለሆኑ ሁለቱም በዓላት ተመርኩዘን የተለያዩ ሀሳቦች እናነሳለን። ግን ለባሉ ክረምት ተከተል እንዲጠብቅልን ከብርሃን ልደቱ እንነሳ። ብዙ ልደቶች በዓለማችን ይከበራሉ። የክርስቶስን ልደት ምን ልዩ ያደርገዋል? ለምንስና ከብራለን? መንሻችን እንደዚህ ያደርግ። መልካም። እንኳን ለብርሃን ልደቱ አደረሰን። ይህን ሁሉ ይህን ቪዲዮ ለሚያዩ ሁሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ከሱ ቀድሞም ከሱ በኋላም ከተወለዱ ሰዎች ልደት ትንሽ የተለየ ነው። የመጀመሪያው ነገር ማንኛውም ሰው ከመወለዱ በፊት ኖሮ አያውቅም። የተወለደበት ቀን ማለት መኖር የጀመረበት ቀን ነው። ምናልባት የተጸነሰበትን ቀን ከቆጠረን ደግሞ 9 ወር ወደ ኋላ ልትሄድ ትችላለህ። ወደ ክርስቶስ ስትመጣ ግን አሁን በዚህ በልደት ሰሞን ከሚነበቡ የመጽሐፍ ቅዱስ ክፍሎች አንዱ ትንቢተ ሚክያስ ላይ አንቺ ቤተልሔም የይሁዳ ምድር ሆይ ከይሁዳ መሳፍንት ገዢዎች ሀገር ከቶ አታንሽ የሚልና አወጣጡ ከቀድሞ ጀምሮ የሆነ መስፍን ካንቺ ይወጣል ይላል። ስለዚህ ክርስቶስ ወይም አሁን ተወለደ ብለን እናከብረው ህፃን አወጣጡ ከቀድሞ ጀምሮ የሆነ ነው። ስለዚህ ከመወለዱ በፊት የነበረ ህፃን ልደት እናከብረው አሁን ነው። ይሄ ብቻም አይደለም፣ ብሉይ የመዋዕል ህፃን ይባላል። በዘመናት የሸመገለ ህፃን፣ ሽማግሌው ህፃን ነው። ዓለም ከመፈጠሩ በፊት የነበረው እሱ ነው። አሁን ደግሞ በስጋ የተገለጠና ህፃን ሆኖ የተወለደው እሱ ነው። እና የክርስቶስ ልደት ከሌሎች ልደት ሁሉ የተለየ ነው። ሁላችንም ስንወለድ እናቶቻችንን መተው እንኳን ማርያም ማረችሽ ለማለት ቤተሰቡን እንኳን ደስ አለ ለማለት ሰዎች ይመጣሉ። የማንኛውም ህፃን ልጅ መወለድ ለቤተሰቡ ደስታ ነው። ምናልባት ትንሽ ከፍ ካለ እንደ መጥምቁ ዮሐንስ ያሉት ሰዎች ደግሞ ለብዙዎች ደስታ ይሆናል ልደታቸው። የክርስቶስ ግን ለዓለም ሁሉ የሚሆን ደስታ ነው። መላእክት ሲናገሩ ስለዚህ ልደት ለብዙሃን ደስታ የሚሆን ሳይሆን ለሰው ሁሉ ደስታ የሚሆን ልደት እንነግራቸዋለን ያሉት። የተወለደውም ለድንግል ማርያም ብቻ አይደለም። ልጅ አገኘሽ ተብላ አይደለም እንኳን ደስ አለሽ የምትባለው። ምክንያቱም የተወለደው ሕፃን ለሁላችን ነው። ስለዚህ ነቢዩ ኢሳያስ ቀድሞ በትንቢት ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ብሎ ለሁሉ የተሰጠ ልደት አድርጎ ተናግሮታል። ድንቅ ሕፃንም ያሰኘዋል። ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይልና ድንቅ መካር ኃያል አምላክ ያለ ስሙን ይጠራዋል። እና ድንቅ ሕፃን ነው። ከመወለዱ በፊት የነበረ ሕፃን ነው። እናቱን መርጦ የተወለደ ሕፃን ነው። እንግዲህ በተለምዶ መርጦ የተወለደ የለም እንላለን አይደል? ስለ ዘርም ስለምንም ሲወራ ወላጅ እናቶቻችንም መርጠን አልተወለድንም፣ አባቶቻችንም መርጠን አልተወለድንም። መርጦ የተወለደ ሕፃን ክርስቶስ ብቻ ነው። እንደው እንግዲህ መርጦ ሲወለድ አሁን እኛ መርጠን ብንወለድ ኖሮ ምን አይነት ወላጆች እንደምንመርጥ ሁላችንም እናውቃለን። እንግዲህ መርጧት የተወለደ
مهونو عدمو يناتي تنكبرم نتصهنا من أين تمرت أش مهونا بسو لب درس بمي مرمرو عملك تمرت عنا تمهوني شعلش مهونا نادنك علم بعد شوري كرسوس لدت بزي ملكو منايو دنك لدتنو ملكا لدي يو أسكدو عن تمنا نقركن يا كرسوس لدت سفيهونو ليجوني يكستاتو جي تكنا ونبت انقدي ونبقرو جاي ونبتنو كذا مكاكل دقمو عملاكنا وسلاملاكنا تو سفيهو لي مصافت ياتتارلو يعني يمكن بس اللي كبر يمكن لك عملك كفتوش برد كفتوش بمجرد بكرجن تولد ده إن ده من يعلنه بكفتوش كرجن مولده يعني سبرت من السنة كده من عندك استوش نبأ بمسارته لجزاير إن كان بردست وايت أوس بيولد ما يمتنه مالت من قدي عالم لا من ناقات أمريكا بيتا من جستوا عن وايت أوس ولا تطلع عليه كنا يتين يوم بيتا من جستوست بيولد لا أملك موارد رزق مالتنا من تو تنديت زنب ولا كوي نسب بلا لي بيترس يعمل صعف كم كسو كمهم بلاي من موارد على عهوني يا سوتش كسو النت ودهونا نجار وردو بالنبال لما سالي من مهون تفلق على كنس ساعات بالنبال يا بزو عم بس عم نعمل تنش قرما مو جس على لونس ساي مرت على نجي يهون عايت قول منو عايل مارل كسو هنا نقول بكفي لكون ساي بحرين على كاراتو أربعتون سسا كاراتون سسا تمي بارتو تاندوسونو إنساوي بحرية يالله نمكان بكفيل إنساوي هونا نمكان جن كان إنسام مرتانو سو هونو إنسام هون بتأم وارنو للناس أملاكو نسوا هون مالت من مالتنا سوون ما سو راسو سيجر من إخزيابير جرا سو هونا نبي إخزير دايت تاسة بوزن سو من دنو إلنا نقدر جن أنت بكبر زود دفع لات إلنا نب زوفان هذا كمط كيلان ناي سوليج የከበረበት አምላክ ደግሞ ፍጹም ተተና ያሳየበት ነው ከዛም ማልፎ ግን በረት ውስጥ ነው ክርስቶስ የተወለደው በረት ውስጥ መወለዱ ብዙ የሚያስተምረው ትምህርት አለ አንደኛ ሊትራሊ ታሪኩን ካየነው በዚያ ሌሊት መቤታችን ከዮሴፍ ጋር በህዝብ ቆጠራ ለመቆጠር ነበር የወጡት በወጡበት ምሽት ማደሪያ አልነበረ በእንግዶች ማደሪያ ስፍራ አልነበረ በጣም ብዙ ህዝብ መጥቶ ስለነበረ ወደ ቤተልሔም በይሁዳ ከተማ ያለው ህዝብ ስለበዛ ማደሪያ ስለሌለ የለንም ብለዋቸው መቤታችን ከዮሴፍ ጋር ሲንከራተቱ ቆይተዋል እንግዲህ የዛን ቀን ቤት የለንም ቦታ የለንም ያሉ ሰዎች ሳያውቁት ክርስቶስን የመለሱት ድንግል ማርያምን የመለሱ ነው የመሰላቸው ግን እሷን ሲመልስ አንዳንዴ ሰው ልጇንም ሊመልስ እንደሚችል የሚያሳይ ነውና በበረት ውስጥ በግርግም ውስጥ ለመውለድ ግድ ሆነ ከንስሳት መካከል ተኝቶ አየ ነው እንግዲህ ክርስቶስ የዓለምን ኃጢያት የሚያስወግድ የእግዚአብሔር በግ ነው በግ ደግሞ የሚወለደው እንደምታቀው በረት ውስጥ ነው ስለዚህ ሊሰዋ የመጣ መሆኑንም ጭምር ነው ያሳየን ያጽናናናልም ባንዶ ገን ስታዩ ሰው ክብሩ ነው ሳላውቅም እንደሚጠፉ እንስሳት መሰለ ይላል ነብዩ ዳዊትና ሰው በኃጢያት ምክንያት ቢከፋ እንኳን እንደማይጸየፈው በበረት ውስጥ በመወለድ ስለዚህ አንድ ሰው እኔ ተናኩኝ ነኝ ህይወቴ ተበላሸ ነው ሰውነቴ በኃጢያት የቆሸሸ ነው እግዚአብሔር ሊጠጋኝ አይፈልግም ብሎ እንዳያስብ በዚህ ሌሊት ክርስቶስ ከእንስሳት መሃል በጣም በሚሸት ቦታ ተወልዶ የሚሸት ህይወት ያላቸውን እንደማይጸየፍ ያሳየበት የትትና ምሽት ነበር የክርስቶስን ደስ እናነሳ ቀደምም በሰፊው ምህር እንዳነሳው አምላክ ነው በእንድር የሚመጥን ነው ይልም ብለና የሰው ስጋን በሰይ ተወረደ ያጣፋ ይበደለውና እንደውም በመጽሐፍ ሃያሉ ድን ፍቅር ከነበረው ሳቦ ስካሙት እንደዚህ አይደለም ሰው ለተባለ ልዩ ፍቅር ልዩ ትህትና እንደተታለም ምን ብለን እንደዚህ ትህትና የፍቅሩ ነገር በነገራችን ላይ ትህትና ራሱ የሚለው ቃል ሊነገር የሚችለው ለእግዚአብሔር ብቻ ነው ለምሳሌ በመድር ላይ እኛ ትሁት ነው ምንለው ሰው ራሱን ዝቅ አርጎ የሚናገር ነው አሁን እኔ አፈር ነኝ አመድ ነኝ ትቢያ ነኝ ብል ትሁት ነህ ትለኛል ግን ቴክኒካሊ አፈር ነኝ ስፈጠር ትቢያ ነኝ አመድ ነኝ ስለዚህ አባቶቻችን ይላሉ የሰው ትትናው ራሱን ማወቁ ነው ይላሉ ልኩን ማወቁ በቃ ትትና ተብሎ ያዝለታል እንጂ ራሱን ማወቁ ነው እግዚአብሔር ብቻ ነው ትትና ሊነገርለት የሚችለው ለምን ልዑል ስለሆነ ከፍ ያለ ስለሆነ እሱ ነው ዝቅ አደረገ የሚባለው ሰው በመሆኑ እንግዲህ ሰው ሰው ሆኖ ተፈጥሮ ሰው መሆን ሲያቀተው እግዚአብሔር ሰው ሆነ እስቲ ሰው መሆን እንዴት እንደሆነ ሊያሳየን ማለት ነው እኛን ሰው ለማድረግ ነው እግዚአብሔር ሰው የሆነው እና እኛን የእግዚአብሔር ልጆች ለማድረግ የእግዚአብሔር ልጅ የሰው ልጅ ሆነና በእኛ መካከል ተገኘ
كهاتيات كبتشوا كهاتيات بكر بكل نجار الدنيا بنيا دكامة تفتنون إنجدي يفكرون تلك تمتعل من على بات عندنا سولد عملك وردوس يهونال ما يشلون نجارين لما إخزير ما كف مالتهم لما وردنهم إخزير يتشالوا الناقنية تتناو تلك التي بتنيو عالم لما من يستجرن توم عند بات بتعام عند زي ديت عند نجوس ديت إخزير وردوس يهونال ليلا لويا لما بتعام يستجرتشو عند زاني أنا سونا إيه ما نوري شلو تاني نو إلى شو أنا لجون ونزوس تورا غورو تاليبا نا ونزوس تسيجابا نغوسو لجون لمادن لبسونا ولكو زلوا ونزوس كبتو إتصانو نياوتا نا إتصانو دمنم ترف منو نو نورا غورو تالاچو كوي يعني لمن دورا غوركو تي كوي نا أنت لمن ونزوس تورد كارو نغوس نا يتكبركنا زيچ كاوس لمن تجابالله شلو لجيل لمادن علاچو إخزير استاليا يسوع لجيل لمادن ورنا سيبا لمن عتامن مالو تيبال سلازي كايم روبا لينو يا سيوتنا انكوال لنا ديابلوس راسو غرا غبطوت ما يتتالل بت يالاوقو مستيرا سغاوين ينينو لمن بزي درجه غزير راسو يواردال يميل غمت لتبيتنياو شيطان لا ايماجينيشن انكوام ميهون على نبره انا طلقتتنا يينبت انت تاريخو بسفيو انسان يا كريستوس لدتو اتلاين نبروت ينغروج ودا كابرو بتلايو علومات يتلايو كابروج በተለይ አሁን ላይ አንድ የሚያደርገው የክርስቶስ ልደት መሆኑ ብቻ ስከሚሆን ድረስ ሊዩናቸው በየክፍላተ ዓለማቱ በየአጉራቱ በየሀገሩ ኢቭን በአገር ውስጥ መሆኑ በተለያዩ ቦታዎች ሲከበርና እንዴት ይታያል አንዳንዶች ከመራባውያን ተወርሰ ያካብር ስርዓት ያጠቃለው ከዚህ ከገነዛ ከገነባት ጋር ተያይዞ አንዳንዶች ደግሞ መልካም ነው የሚልም ሐሳብ የሚያነሱልና እንዴት እናስተርከው የትኛው እንስሙሰድ በጣም ጥሩ ክርስትና ሲሰበክ የተሰበከው የክርስቶስ ማዳን የክርስቶስ መወለድ እና መነሳት ሞትን ድል አድርጎ መነሳት ነው እና ዳግም ሊፈርድ መምጣቱ ነው ከተሰበከ በኋላ ግን የየተሰበከላቸው ሀገራት ያንን ያምላክን ሰው መሆን ካመኑ በኋላ እምነታቸውን የሚገልጹበት መንገድ እንደየሀገራቱ ይለያያል ሁሉም ሀገር ተመሳሳይ አይነት አከባበር እንዲያከብር ክርስትናው ያስገድድ እምነትን ይሰጣሉ እንጂ ባህልን አይሰጡም አባቶቻችን ሐዋርያት give them face not culture ይባላል በሚሽነሪ ቴዎሎጂ እምነትን ስጣቸው እንጂ ባህል አትስጣቸው ይባላል ስለዚህ ሁሉም ሰው የራሱ ባህል ቋንቋ እሴት ስነቃል አለው አይደል ያ ስነቃሉ እንዳለ ሆኖ ክርስትናውን ሲቀበል በዛ ስነቃል ውስጥና ነባር እሴቶች ውስጥ ክርስትናውን ኤክሰርሳይስ ያደርጋል ይገልጻዋል ስለዚህ አውሮፓውያን ከአውሮፓ ባህል ጋር ከሚገጥም ነገር ጋር አያይዘው ልደቱን ያከብራሉ ኢትዮጵያውያን ከኢትዮጵያ ጋር የሚገጥም ኢትዮጵያ ውስጥም ደግሞ የሰሜኑ ወገን አካባቢ ያለው በሰሜን ባህል የደቡቡ በደቡብ ባህል የምስራቁ የምዕራቡ እየተባለ የየራሱ ከስተማይዝድ የሆነ ያከባበር መንገድ ይኖራል ይሄኛው ያከባበር ከሃይማኖት ጋር ስካልተጋጨ ድረስ ወይም ከመሰረታዊ ክርስትና አስተውን ለምሳሌ ጣዖት ያመለክና አክብረው ሊባል አይችልም ህፃናት ያረድና ክብሮ ሊባል አይችልም ሄሮድስ መጨፍጨፉን ለማሰብ ተብሎ እሱ ሌላ መንገድ ነው ግን የሃይማኖቱን መሰረታዊ ህግጋት በጠበቀ መንገድ ሁሉም በራሱ መንገድ እንዲያከብር ቤተክርስቲያን ታበረታታለች ይሄን የምታየው ሐዋርያት ያስተማሩን ነው አይደለኛ ጋር የመጣው ለምሳሌ ክርስቲናን ፍሬምናጦስ በጃንደረባው አስተማሩን ጃንደረባውን ፊልጶስ ያስተምረው ባህል አይደለም ያስተማረው በኢትዮጵያ መንገድ ከስተማይዝድ እንዲሆን ነው ሐዋርያት ሌላ ሀገር ሲሄዱም ያገሪቱን ባህል አይደለም የቀየሩት ክርስትናውን አስተማሩ በባህል ውስጥ ክርስትናው መልክ እንዲዝን ያደረጉት እንግዲህ ወደ ገና አከባበር ስትመጣ ወደ ምዕራብ ዓለም ስትሄድ ምዕራባዊ አከባበር አለ ወደ ምስራቁ ስትሄድ የምስራቁ ዓለም አከባበር አለ ትንሳኤ ብትል እዚህ ምናከብር በመንግ ኦርቶዶክሳውያን ነው እንኳን ለምሳሌ ኦሪየንታልስ ምንላቸው የግብጽ የኢትዮጵያ የህንድ የስድስቱ ኦሪየንታል አብያተ ክርስቲያናት ማለት ነው እነዚህ አብያተ ክርስቲያናት የሚያከብሩበት መንገድ የተለያየ ነው አሁንኛ ትንሳኤ ሲመጣ እንቁላል ላይ ስዕል ምናምን ተዘይለን ማለት ግን በጣም በሌላው ዓለም በጣም የተለመደ ነው እንቁላል አጥያን ነው ልንላቸው አንችልም ይሄ የእምነታቸውን ኤክስፕረስ የሚያደርጉበት መንገድ ነው ወደ ገና በዓል አከባበር ሲመጣ የገና ዛፍና የታያጅ የክርስማስ ካልቸሮች የኛ አይደሉ እኛ የራሳችን የገና ጨዋታ የገና አለባበስ የገና ዝማሬ የገና ማህሌት ለሊቱን ሲዘምሩ ማደር በጣም ውብ የሆነ መተኪያ የሌለው ስርዓተ ቤተክርስቲያን አለ። ሌሎችም የሚያከብሩበት የራሳቸው መንገድ አለ። ከዚህ ግን ገደብ አልፈን ሌላው ካልቸር ሀጢያት ነው ደረጃ
ነገሩን መምዘዝ ትንሽ ይከብዳል ለምንድን ነው የሚያልኩ ለምሳሌ ገና አባት ሴንት ኒኮላስ የሚባለው አባት ኦርቶዶክሳዊ ቅዱሳን ውስጥ የሚቆጠር ነው ከሰለስቱ ምዕት አንዱ 318ቱ ሊቃውንት በኒቂያ ጉባኤ the council of nicea ወይም ኒቂያ ጉባኤ ተብሎ የሚጠራው 35 ዓመተ ምህረት በተካሄደው ጉባኤ ላይ ከነበሩ 33 ምዕት መካከል አንዱ ቅዱስ ኒቆላዎስ ወይም የገና አባት ብለን መንጠራው አባት ነው ስንክሳር ላይ ታሪኩ ያለ አባት ነው ያባት ምንድነው ቻሪቲ በመስጠት ድሆች በመርዳት ነበር የሚታወቀው እንደውም የሆነ ቀን ቤቱ ቁጭ ብሎ ጎረቤት ያለ ሰውዬ ልጆቹን ለሴተኛ ዳሪነት ሊሰጥ በገንዘብ ችግር ምክንያት ሊሸጣቸው እንደሆነ ሰማ ስለዚህ የቤተሰቡ ሀብት ስለነበረ ከቤተሰብ ገንዘብ ወስዶ ጎረቤት በራቸው ላይ አስቀምጣላቸው እና በማግስቱ አባቱ ያን ሳይ ልጆቹን ከመሸጥ ተከለከለ ይላል እና ይሄንን ይዘው አውሮፓያኑ በር ላይ የሰርፕራይዝ ስጦታ ማስቀመጥን ከዚህኛው ቅዱስ ታሪክ ጋር አገናኙት ሲቆይ ግን ወደ አሻንጉሊትነት ቀየሩት ማለት እሱ ስተት አቢዩዝ ተደርጎ ከዛው እጭ ግን መነሻው ቅዱስ ኒቆላዎስ ገና ሲመጣ በርግጥ የክርስቶስ ልደት የሚበልጥ የቅዱስ ታሪክ ይላል አሁን የብዙ ቅዱሳን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በገና ለት የተወለዱ ቅዱሳን አሉ ግን አናከብራቸው ለደታቸው ለውጣል በሌላ ቀን ይከበራል ለምን በየዚያን ቀን ሙሽራ ክርስቶስ ስለሆነ ማለት ነው ፀሐይ ወጣ ጨረቃ ልታበራ አትችልም ከዋክብት ሊያበሩ አትችልም ፀሐይ ወጣ ሻማ ማብራት አይቻልም ስለዚህ የገና ለት የተወለደ ቅዱስ ጻድቅ ሰማዕት ቢሆን ልደቱን ትቀይሯለሽ ቤተክርስቲያን እንደና አቡነ ገብረ መንፈስ ቅዱስ አይነት አባቶችን ማለት ነውና በዛ መልኩ ኒቆላዎስ እንዲሸፍ እንዲገዳደር ሳይሆን ግን ይሄን ያህል እንደው ጨርሶ ከኛ ጋር ማይገናኝም ማረግ የለብንም ዛፍም ይሄን ያህል ጻብ የለንም ማለት የኤሌክትሪክ ደመራ እኮ ነው የገና ዛፍ ማለት እሳት የለውም እንጂ ተመሳሳይ ነው ቅርጹኛ ደመራ ብለን ከምንደምረው ብዙም አይለይ በዛ ላይ ልደቱን ከዛፍ ጋር ምንም ማያገናኘውም ማለት አንችልም ምክንያቱም አምላክ ሰው የሆነው ዛፍ በልተን በበላ ባመጣ ነው ጣጣ ነው ስለዚህ ያን ያህል በጣም ማውገዙም ተገቢ አይደለም ግን ባህላችን አይደለም አዎ የራሳችንን ባህል ማክበር ይገባናል በያስባል ያው እንግዲህ እዚህ ቅዱስ ታሪክ በሰፊው ያለው ጉዳይ የገነባትን አንድ የተቀመጠ ቀደም እንዳልኩ ያሽሙት ስታይል ተደምቆ ወሰድ የባልክ የጣኑ ወይ ደግሞ ሃይማኖታዊ ይዘት የለውም ከነጭ አሻለማዊ ነው አዎ በነገራችን ላይ ይሄንን ስትረስ ሰጥቼ ለመናገር በጣም ግድም ይሆንብኝ ኢትዮጵያ ውስጥ ላሉት ሰዎች አይደለም አሜሪካና አውሮፓ ተወልደው ለሚያድጉ ልጆች በጣም ሰቃቀን ነው የሚሆንባቸው ይሄኛው አቋም ማለት በዚህኛው ካልቸር ካላከበራችሁ ያኛው ኃጢያት ነው ደረጃ እንደ ሃሎዊን ምናምን ያሉ የፓጋን እንትኖችን የጣዖቶችን ምናምን ሱና እንቀበል ግን ይሄ ክርስቲያናዊ ባክግራውንድ ያለው እና የቅዱሳን ታሪክ ያለው ማውገዝ በተለይ ውጪ ለሚወለዱት ልጆች ወይም በዛ ባህል ለሚያድጉት ልጆች ስቃይ ነው ይሄን ስለማውቅ ነው በደንብ ጫንም የመናገር የፈለኩት በጣም መልካም እንግዲህ ስለ ልደቱ ጥንተ ታሪኩንም አነሳን ከዛ በኋላ ስለ አካባቢውም አነሳን ያለነው ጥንቀት ላይ ነው ረጅም ሰዓት ስለ ባህል ልደት ነው ያነሳን ጥቂት ጥያቄዎችን ስለ ጥንቀት እናደርግ ስለ ጌታችን ስለመለከታችን ስለ ኢየሱስ ክርስቶስ ጥንቀት ስናነሳ በራሱ ጥንቀት ምንድን ነው ለምን ጌታችን ተጠመቀ በሰላሳ ዘመን ተጠመቀ የሚልም በተለይ ደግሞ በዚህ በቅዳሴ ዲዮስቆሮስ ላይ በሰላሳ ክረምት ተጠመቀ በትንሽ በትንሽ ወደገ በሰላሳ ዘመን ተጠመቀ ይላል በቅዱስ መጽሐፍም እንደዛው እንደተቀመጠ ለምን እንደዚህ ሁሉ አስፈለገ እንግዲህ ክርስቶስ በሰላሳ ዓመቱ የተጠመቀበት ምክንያት አዳም የሰላሳ ዓመት ሆኖ ነው የተፈጠረው እንደምናውቀው ያጣው ልጅነት በሰላሳ ዓመቱ ተፈጥሮ ነው ስለዚህ ያን ልጅነት እንግዲህ ክርስቶስ ሁለተኛው አዳም ነው ምስጢረ ስጋዊ ወይም ያምላክ ሰው መሆን ሪካፕቹሌሽን ወይም ድጋሚ መፈጠር ይባላል ስለዚህ የሰውን ይህንንችን ዓለም ድጋሚ ሊፈጥረን የመጣው በክርስቶስ ሁሉ አዲስ ፍጥረት ሆኗል እንደሚል ማለት ነው ስለዚህ ሪካፕቹሌት ሲያደርግ ወይም ድጋሚ ሲፈጥረን አንዱ ሂደት ምንድን ነው ሁለተኛው አዳም ሆኖ ነው የመጣው አዳም ከድቀት በፊት ከመውደቁ በፊት የነበረውን ያልጎሰቆለ ባህሪ ጥንተ ተፈጥሮ ሪከቨር ለማድረግ ወደ ነበረበት ለመመለስ ነው ስለዚህ ያ ስራ የሚጀምረው በጥምቀት ስለሆነ አምላካችን ኢየሱስ ክርስቶስ በ30 አመቱ ተጠምቋል በ30 አመቱ ተጠምቋልና እኔም በ30 ለምን አልጠመቅም የሚል ሰው በ33 አመት ተሰቅሏል ስለዚህ እሱንም ልሞክረው ማለት እንዳይሆንበትና ያን ያደረገበት ምክንያት ዋንኛው ያ ነው ከዚያ ውጪ መጠመቁ በጣም እጅግ አስደናቂ ነገር ነው ምንም የሚጠቅመው ነገር ኖሮ አይደለም
مطبق يوحنس جيتا ودسو ليتمك سيل مجمره يتناغرو قال مندنو يا عالمنا اطيات يمياسوغد اغزابير بغال لمندنو ين يالو يوحنس قال يتمكو ميمطو سوج حطياتاچو لياستبو نا ميمطوت انا زي ليتمك سي متا ايتاچو حطياتنيا اندا يمسلاچو اسو يا عالمن حطيات يمياسوغدو اغزابير بغن نو بلو تناغره ለይስሐቅ መልስ ሰጠው መጥምቁ ዮሐንስ ይስሐቅ አባቱ አብርሃም ሊሰዋው ይዞት ሲሄድ የመስዋዕቱ በግ ወዴት ነው ያለው ብሎ ይጠይቅ ነበር የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ነበር ለዚህ ትክክለኛ መልስ የሰጠው መጥምቁ ዮሐንስ ነው የእግዚአብሔር በግ ነው አለ ያ የመስዋዕቱ በግ እነሆ አሁን መጣ ብሎ ብሉይ ሐዲስ የተነጋገሩበት ቅጽበት ነበር ክርስቶስ በታላቅ ትትና በባሪያው በዮሐንስ እጅ ወርዶ ተጠመቀ ጻድቃይል ጻድቅ ቅዱሳይል ቅዱስ ከብራይል ክቡር ነው ምንም የሚጎልበት ነገር የለም ክርስቶስ በመድር ከሚያረጋቸው ነገሮች መካከል ምክንያቶቹ አንደኛው አራያነት ነው ስለዚህ ተጠምቆ ጥምቀትን ለኛ ዲሰራልን ነው እናና ጥምቀኝ ሳይል እሱ ወደ ክርስቶስ ሄዶ ወደ ዮሐንስ ሄዶ ተጠመቀ መሄዱ ራሱ ይገርመናል ለዚህ ነው ቤተክርስቲያን ሆረ ኢየሱስም ገሊላ ሀበ ዮሐንስ ይያለች ተዘምራለች ኢየሱስ ሄደ ብሎ መዝሙር ምንድነው ሄደ ሄደ ኢየሱስ ብሎ ማጨብጨብ ምንድነው ሊል ይችላል ሰው መሄዱ ስለሚገርመን ነው እና ለምን አይለው አምላክ ነው ግን ሄደ ስለዚህ ሰዎች ዛሬ ስልጣን አለን ሀብት አለን ብለው ቤቴ መታቸው አጥምቁኝም እንዳይሉ ክርስቶስ ራሱ ሄዶ ተጠመቀ ተተና መሄዱ መጠመቁ ሁሉ ነገሩ ተተና ነው የክርስቶስ በነገራችን ሁሉ ነገሩ ተተና ነው መሄዱ ተተና ነው አጥምቀይ ማለቱ ተተና ነው መጠመቁ ተተና ነው ሰው መሆኑ ተተና ነው በዛ አይነንም እናየው የመጠመቁ ነገር ስናነሳ ሌላ ምን ሰው የሚከበው ዮርዳኖስን ዘይስተናል ባህረ ዮርዳኖስ ለምተመረጠ እዛ የይዘን ደግሞ ቀደም ስለ ተተና በሰፈንስተናል አምላክ ነው ለምን በውሃ መጠመቅ ፈለገ ብዙ ነገሮች ያለው ይከበው አው እንግዲህ ከመጨረሻ ካነሳው ቢጀመር ክርስቶስ በብዙ ነገር መጠመቅ ይችላል በወተት መጠመቅ ይችላል ምድር ላይ ባሉ ውድ ፈሳሾች መጠመቅ ይችላል ግን አፎርደብል አይደለም አሁን ማንኛውም ሰው የሚያገኘው ነገር አይደለም በወተት ቢጠመቅ ምን አይነት ሰዎች ብቻ ጥምቀትን ሊያረጉ እንደሚችሉ አስቡ ስለዚህ ውሃ የመጨረሻው ምድር ላይ ሊገኝ የሚችል ርካሹ ነገር ነው እና ብራባብልታችሁኛል በጣማጣታችሁኛል የሚያለው ዳሃም እንዲመጸውት ስለፈለገ ነው ይባላልና ትንሽ ነገር ነው ውሃ እና ሁለተኛ በሌላ ነገር ቢጠመቅ በወተት ለምሳሌ ቢጠመቅ መታጠብ አለበት ቆሽሽዋል ጥምቀት አንዱ መንጽሂ ነው የሚያነጻ ነገር ነው ስለዚህ ያንን ለማሳየት ለሲምቦሊዝም ለውክልና በሚያነጻው ውሃ ነው የተጠመቀው ጥምቀት የኃጢያት ስርየት እንደሚያሰጥ ኃጢያት በሚሰረይባ ባንዲ ጥምቀት እናምናለን እንደሚለው ትልቆ ነው የሚጠመቅ ሰው ኃጢያቱ ይሰረይለታል ያንን ለማሳየት ነው ከዛ ውጪ ውሃ በመጥፎ ነገር ነበር የሚታወቀው ከዛ በፊት የጥፋት ውሃ መምጣቱ ሌላውንም ክፉ ነገር የሚታሰበስ ስለሆነ የምህረት ሊያደርገው ክርስቶስ በውሃ ተጠመቀ በዮርዳኖስ ወንዝ እንግዲህ ዮርዳኖስ ወንዝ በጣም ታሪከኛ ወንዝ ነው በነገራችን ላይ ብዙ የወንዝ አማራጭ ያለበት ሀገር አለ እስራኤል እንደው ለጨዋታው ካልሆነ በስተቀር ብዙ ወንዞች እና አንትኖች የሉም ገሊላ ባህር አለ ጥቂት ወንዞች ነው ያሉትና የዮርዳኖስ ወንዝ ግን ብዙ ነገር ተፈጽሞበታል ከዛ በፊት ብዙ ነገር ተፈጽሞበታል እስራኤል ባህር ተሻግረው በነ ኢያሱ ዘመን በእግራቸው ታቦቱ ነው የተሸከሙ ካህናት ሲረግጡት ባህሩ የተከፈለበት የተሻገሩበት መርገም ወይም ደግሞ በጌልጌላ ነውር የተወገደበት ነው ኃጢያታችን እንደሚወገድ ለማሳየት ጥሩ ምሳሌ ነው የዮርዳኖስ ወንዝ ኢዮብ ድኖበታል ታሞ ከቆየ በኋላ ንዕማን የተባለ ሰው ከለምጽ ነጽቶበታል በአገሬ ስንት ወንዝ እያለ ያናናቀ ግን ዮርዳኖስ ውስጥ ገብቶ ሲወጣ ተፈውሶበታል ስለዚህ የነፍስ ድነት የምናገኝበት መሆኑን ነው ዮርዳኖስ የሚባሉ ክፍሎች ነበሩት ሚል አለ በቤተክርስቲያን መጽሐፍ ጂኦግራፊካሊ ስንሄድ እንደዚህ አይነት ነገር ለማግኘት ያስቸግራል ግን አሁን ያንን የሚመስል ነገር አሁን ካለው ዮርዳኖስ ሎኬሽን የሚገርም ነገር ላነሳ ይችላል ዮርዳኖስ ወንዝ ያለው በጆርዳንና በእስራኤል ቦርደር መሃል ነው እና ቦርደሩ ያለው መሃል ላይ ወንዝ ውስጥ ነው ገመዱ አዎ የተሰመረውና ዋይንተ እስከ ጥግ ያለው ሻገራለው ካልክ ጆርዳን ነው የምትገበው በፓስፖርት ነው የምትመለሰው እንጂ እና አሁንም ህዝብና ህዛብ የሚገናኙበት ጆርዳንና እስራኤል የሚገናኙበት ቦታ ሆናል ስለዚህ ህዝብ ህዛብ የተገናኙበት
እጅግ ታሪካዊ ወንዝ ነው ቀድሞም ነብዩ ዳዊት አንቺ ባህር የሸሸሽ ዮርዳኖስም ወደ ኋላ የተመለስክ ምን ሆናችኋል ብሎ በ113ኛው መዝሙር ዘምሮ ነበር ባህር የሸሸችም ዮርዳኖስም ወደ ኋላው ተመለሰ ከያዕቆብ አምላክ ፊት ብሎ ስለዚህ ክርስቶስ እንደሚጠመቅበት አቤቱ ውሆች አዩ ፈሩ ያለ ተናግሮለት ነበር በዚህ ምክንያት ነው ሌላ የክርስቶስን ጥምቀት ቀደም ለአርያኑ አንዱን እለነስተን ነበርና ጥምቀት ከተመሰረተባቸው ነገሮች መካከል አንዱ የተባለው የዚህ በዓል ነው ድጋሚ ደግሞ የተዘዘውንም እናነሳለን ማቴዎስ 28:19 ይድና በአብ ወልድ በመንፈስ ቅዱስ እየተጠመቃችሁ የሚለውና ይህ ትእዛዝ የመጣው ከክርስቶስ ጥምቀት በኋላ ነው በስተመጨረሻ ሊያረጋ አካባቢ የመጨረሻ ትእዛዙ ነበር ለሐዋርያት እና እንዲያ ከሆነ እርሱ በማን ስም ተጠመቀ? ክርስቲያኖች በአብና በወልድ በመንፈስ ቅዱስም ይጠመቃሉ። በዚያው አያይዘን ጥምቀቱ ላይ የሚስተዋሉ ነገሮች ካሉ እንግዲህ አንተ ጥያቄ መጥምቁ ዮሐንስም ጥያቄ ነበረ ስመ አብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስጥ የተቀ በእኛ ቤተክርስቲያን ትርጓሜው እንግዲህ የአብ ስም ባንተ ነው የወልድ ስምም ያንተ ነው የመንፈስ ቅዱስም ባንተ ሆኖ ይኖራል ባይዳ አጠምቅ በስምከ ሌላውን በስምህ አጠምቃለሁ በስምህ መንኖ አጠምቅ ያከ አንተን በማን ስም ላጥምቅ ብሎ ጠየቀው ይላል የጌታችን ምላሽ ወልዱ ለቡሩክ ከሳቴ ብርሃን ተሳሃለን ቡሩክ የቡሩክ ልጅ ብርሃንን የምትገልጥ አቤቱ ይቅር በለን ብሎ አጠመቀው ይላል ትርጓሜው እንግል በግልጽ ሊቃውንት ያስቀመጡት ስለሆነ ሌላ መጨመር ያስፈልገው ተክለን ስለ ክርስቶስ ጥምቀት ስለነሳ ምን ምን ተስ አዎ በጥምቀቱ እንግዲህ በጣም ብዙ ነገሮች ተከስተዋል ትልቁ ጥምቀቱ የሰጠን ትልቅ ነገር ምስጢረ ስላሴ ጋሃድ መሆኑ ነው እንግዲህ ምስጢረ ስላሴ እግዚአብሔር አንድም ሶስትም የነበረው ከዓለም አስቀድሞ ነው በብሉይም በአዲስም ብቻ ሳይሆን ከዓለም አስቀድሞ እግዚአብሔር አንድነትም ሶስትነትም አለው ያ ግን እንደየሰው አቅም እንግዲህ ሰው በሚችለው እናገራለሁ እንዳለ ክርስቶስ ቀስ በቀስ ነው የተነገረው የተገለጠው እና በብሉይ ኪዳን በመሳሌዎች ማህል በትንቢቶች ማህል ሲነገር የነበረው ምስጢረ ስላሴ ተገልጧል እግዚአብሔር አብ በደመና ሆኖ የሞደው ልጅ ይነው ብሎ ተናግሯል ልጅ ሲል አብነኝ ይያለ ነው አባት ነው አብነቱን ልጅ ሲል ወልድነቱን ተናግሯል መንፈስ ቅዱስ ደግሞ እንደ ርግብ እንግዲህ በሌሊት ርግብ ክርስቶስ የተጠመቀው ሌሊት 10 ሰዓት ብላ ነው ቤተክርስቲያን የምታስተምረው ስለዚህ በሌሊት የሌሊት ወፍ እንጂ ርግብ አይወርድ ስለዚህ መንፈስ ቅዱስ በአምሳለ ርግብ የወረደበትን ምስጢረ ስላሴ የተገለጠበት ነው ባለ ጥምቀት ላይ ነን ያለነው በጣም በልዩ ልዩ ቀለማት አሸብርቆ መልኩ የሚከበር ምስጋናው በጣም ብዙ ሰፊ ነው ከ10 ግማሽ ቀን ጀምሮ በተለይ ደግሞ በወጣቶች ያለው ምስጋና ከዚያ በኋላ እስከ 13 14 ድረስ የሚከበር ታላቅ በዓል ይህንን በዓል ከዓለማችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በደንብ ታከብራለች በድምቀት የራሷም የግል በዓልም ይመስለኛል ጨምረህን ታነሳልኛለህ እሱን ታዲያ በምን አይነት መልኩ ነው የምታከብረው ምን ምን ተግባራት ይከናወናሉ ምሳሌነታቸው አዎ በጣም እንግዲህ የተዋበ ነው የኛን ስለምናቅ የኛን የሚመስል የለም ለማለት ሁሉ እንደፍራለን በእርግጥ በየአገሩ ካርኒቫል አለ ሃይማኖት የለሽም ሀገራት ጭምር የጥንት በዓሎቻቸውን አክብረው የአደባባይ በዓላት ይፈጽማሉ በኦርቶዶክሳውያን አብያተ ክርስቲያናት ለምሳሌ የግብጽ ቤተክርስቲያን ፍልሰታ ላይ ነው ልክኛ ጥምቀት ላይ የምናረጋውን ነገር ፍልሰታ ላይ የመቤታችንን ስዕል ይዛ ዲያቆናትን ይዛ በንግስ መልክ የሚከበረው የህንድ ኦርቶዶክስ ቤተክርስቲያንን ብትሄድ እንደዚህ አይነት የዑደት ስርዓት አላቸው ቅርጹ ቀለሙ እንደያገሩ ይለያያል እንዳል ነው ያ ባህለ ሃይማኖት ኤክስፕሬሽን ኦፍ ፌዝ ነው እንጂ ራሱ ፌዝ አይደለም ዶክትሪን አይደለምና ያ ልዩነት ሊኖር ይችላል ለማንኛውም የኛ ጥምቀት በዓል እንግዲህ በጣም የተምሳሌታዊ እሴቱ ወይም ሲምቦሊክ ቫልዩ በጣም ከፍ ያለ ነው ቤተክርስቲያን ከአለችበት ወደ ባህረ ጥምቀት ተወርዳለች የሚከድበት ሜዳ እንደ ባህር ነው የሚቆጠረው ክርስቶስ ወደ ዮሐንስ ያደረገውን ጉዞ ነው ለመግለጽ እየሞከረች ያለችው ቤተክርስቲያኒቱ ክርስቶስ ወደ ዮሐንስ ሲሄድም ያስተማረ ስለሄደ እየሰበከች እየዘመረች እያመሰገነች ነው የምትሄደው ክርስቶስን ስሙ የተጻፈበትን አልፋና ኦሜጋ የሚለው የክርስቶስ ስም የተጻፈበትን ታቦት ይዛ ለታቦቱ ስገዱ የሚል ቃል አለበት እዛው ላይ ለስሙ ስገዱ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚለው ፊልጵስዩስ 2:10 ላይ ያለው የቅዱስ ጳውሎስ ቃል በሁሉም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታቦታት ላይ ተጽፏል
ስለዚህ የኢየሱስ ስም የተጻፈበትን ታቦት ይዛ ከመንበረ ክብራቸው ወደ ጥምቀተ ባህር ተዳለች ሰው በግንባሩ እየተደፋ ጉልበቱ ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚለውን የጳውሎስ ትእዛዝ ይፈጽማል በዝማሬ በመስጋና ተሆኖ እንግዲህ ብሉይ ኪዳናዊ መሰረትም ስላላት ወጉን ስርዓቱን በደንብ ታውቃለች የኢትዮጵያ ቤተክርስቲያን ለየት የሚያረጋት በብሉይ መሰረት ላይ አዲስ ኪዳንን ያስገባች ቤተክርስቲያን ስለሆነች ነው ሌሎች ብሉይን ተቀበለው ሐዲስን መቀበል አልቻሉም ሌሎች ደግሞ ሐዲስን ተቀበለው ብሉይን አልተቀበለ ኢትዮጵያ ቤተክርስቲያን ግን ልክ እንደ ክርስቶስ ወጥ ቀሚስ ብሉይንም ሐዲስንም ተቀበላ ለሱ ክብር መስጠት የቻለች ቤተክርስቲያን ናትና ያንን እናየዋለን ስርዓቱ ጸሎቱ ስግደቱ የሚደረገው ሁሉ ለስሙ የሚገባው ክብር የሚፈጸምበት በዝማሬ የሚዋልበት ነው በአደባባይ ስብከት ነው በጣም ጅግውብ ከለርፉል የሆነ ከባህል አንጻር ከቋንቋ አንጻር ከስነ ልቡና አንጻር በአገሪቱ ላይ ከሚፈጠረው ተስስር አንጻር በጣም ብዙ ዋጋ ያለው እጅግ ደማቅ ክብረ በዓል ነው በተመጣበት አይሄድም እንግዲህ እኛ ቤተክርስቲያን እንደ ሄሮድስ እንደ ሰባ ሰገል በመጣችሁበት አትዱ ተብለው ነበር ሰባ ሰገል አንድ ሄሮድስ እንዳይሰማን ሁለተኛ ግን ወንጌል ከሚጸና ቢሰፋ ይሻላል ሲመጡ ክርስቶስ ተወልዷል የት ነው የተወለደው መሲሁ ማን ነው የተወለደ ይሁን ንጉስ ይያሉ ነው የመጡት በመጡበት መንገድ አገኘነው እኮ ሰግደን ለመጣን ቢሉ የሰማው ሰው እምነቱ ይጸናል እንጂ አይሰፋም ስለዚህ በመጡበት ከመመለስ በሌላ መንገድ ተመለሱ ስለዚህ ታቦቱ በሄደበት አይመለስም እየሰበከች ያስተማረች ቤተክርስቲያን የምትሄድበት ክብረ በዓል በጣም ሰፊ የሆነው የክርስቶስን ጥምቀት አነሳን ልደቱንም እንደዛው ወቅቱ ብዙ በዓላት የምናከብርበት ነው በተለይ ዘመን አስተርዮ በቤተክርስቲያን ብዙ በዓላት የሚከበሩበት ነውና መጠቅለያ እንዲሆንን ስለ በዓላት አካባቢ ጉዳያችን እናንሳ በተለይ አሁን ላይ ብዙዎቹ በዓላት መንፈሳዊ ይዘታቸውን እየለቀቁ የበዓሉ ምክንያት እየጠፋ የተለያዩ የራስ ፈጠር የሆኑ አይነት አካባቢዎች እያየን ነውና ምንድን ነው የተሻለ የሚሆነው ወዴት ብንመለስ ነው እንዴት ሲታያል ይሄ ባህሉን ስርዓቱን ወጉን ሁለት ጥቅሶች አሁን አንተ ስጠይቅ ትዝ ያሉኝ ልንገር አንደኛው ራሱ እግዚአብሔር በቁጣ የተናገረው ነው አመት በዓላችሁን ጠልቼዋለሁ የሚል ቃል ሁለተኛው እዚህ ዮሐንስ ወንጌል ላይ የአይሁድ ፋሲካ ደርሶ ነበር ቢል ፋሲካ የእግዚአብሔር በዓል ነው ግን የአይሁድ ፋሲካ ደርሶ ነበር ይላል እግዚአብሔር ሲቀየም በዓሉን ያንተ ያደርገዋል የኔ በዓል ማለቱ ትቶ ማለት ነው አመት በዓላችሁን ጠልቼዋለሁ አለ አመት በዓሉ ከሱ በዓሉን ቀኑን መድቦችን አመት አክብሯት በአመት አንዴ ከግብጽ ይወጣችሁበትን ብሏቸዋል ግን በኋላ አመት በዓላችሁን ጠልቼዋለሁ አለ ይሄ ማለት ምን ማለት ነው ሁሉ ጊዜ በዓል ስናከብር ራሳችንን መጠየቅ ያለብን ይሄ በዓልን ያከበርኩ ያለሁት ለእግዚአብሔር ነው ወይስ ለራሴ ነው አንድ ሰው ከተፈሰከበት ሰዓት አንስቶ እስከ ማታ ድረስ ሲበላ ከዋለ ይሄ የእግዚአብሔር በዓል አይደለም የሱ በዓል ነው ሲጠጣ ሲጨፍር ከዋለ ያከበረ ያለው ለራሱ ነው ለእግዚአብሔር አይደል አሁን ገና አለ የገና ለት ጌታ ተወልዷል ተወለደ ብሎ ሰው ሲጨፍር ካደረ እንዴ ባለ ልደቱ ጋር ትሄድም እንዴ አንተ የተወለደው እኔ አሁን እኔ ተወለድኩኝ ብለህ አንተ ቤተ ሌላ ድግስ አደግስ ምን ይጋለም ተመጣ ስለዚህ የተወለደው አይሁድ ልጉስ ወዴት ነው የሚለውን የሰባ ሰገል ጥያቄ ይሄም ትውልድ መጠየቅ አለበት አድራሻው ማወቅ አለበት ቤተ መንግስት እኮ ማሳለፍ ያላቃታቸውም ሰባ ሰገል ያሳለፉት ግን በረት ነው አይደል ስለዚህ የተወለደበት ቦታ በረትም ቢሆን እንኳን ቤተክርስቲያኑስ ማሳለፍ ይሻላል ሌላ ቦታ ከማሳለፍ ማለት ነውና ለጥምቀትም በመጠጥ ምንጠመቅበት በዓል አይደለም መጥምቁ ዮሐንስ የመጥምቁ ዮሐንስም በዓል አንተ እንዴት እየጠጣታ ከብረዋል ዮሐንስ እኮ ወይንም ያሰክር መጠጥ ባፉ ቀምሶ ማያቅ እና ዮሐንስ ያጠመቀበትን ለት እንደው እንኳን አተውም እንዴ እንደው ሌላው ቀን ቢቀር ማለት ነውና እየሰከርከ ካከበርከው በጣም ለበዓሉም ንቀት ነው ስሜ በእናንተ ምክንያት በማምኑ ዘንድ ይሰደባል የሚለውም ነገር የሚፈጸመው ለዚህ ነው በዓል መጥቶ ጠጥተን ተሳክረን ተደባድበን የሚል ትዝታ ከበዓል ውስጥ ከወጣ በዓሉ የእግዚአብሔር በዓል መሆኑ ቀርቶ የኛ በዓል ይሆናል በዓል እንደቱን በዓል ጥንቀቱን የሚመለከቱ ብዙ ነው ሰፊ ነው ነገሩ ግን ለሰዎች ሊታወቅ ይገባል ካለው ጥቂት ሀሳቦች አነሳን የቀረ መነሳት አለበት የምትለው ካለ በዛውም እንኳን ደረሳችሁ መልእክት መሳለፍ ከፈለግ የንተ ምሳቱ ደግሞ በጣም አመሰግናለሁ እንግዲህ መልካም በዓል ይሁንልን በዓላት አሁን ከተወሰነ ጊዜ በኋላ አመታት ወዲህ ደግሞ የገጠመን ያለ ችግር ለህዝብም ለመንግስትም ጭንቀት ነው በዓል በሰላም እንዲያልፍ መጨነቅ ነው
بعل وتو سوتش بزاو ميكاروبت عن عند غرغروش ميكاساتو بات كبعلو غار ميغنا نيوغوداوش واغاسي كفل لا تشون نعلنا على اسفل لاجي تشكتشكنا قرشو من تشمر بات سايون من كبابر بات عون بعلو ما كبرت ترسفر سراسو من كبابر طولو سم راسو عند كنياتهم سوم كبر عدل نا بعل منانا كعدل سوم مثل كبت سوم متعبس هاتشبت اللوست متجابت هار لمنا بتلاقي وطعتوش بزول قرلت سارة بيتك سنت فلقة شوالش بتلاقي قدي يزيب على كاليونا شو طعتوش بيتك سنت فلقة شوالش لا بزوج قدا أجر تفلقة شوالش لا بزوج قدا يسلازي لهونا جيزي لما يفترو جيزي هنا قروش بس ميتاينت على أسفل لاجي واقع مكفل أسفل لقب عند اللي هو استميكاتو سميت استميكاتو نجاروش سيكاساتهم قوم بس مالت عنده كريستيانو كريستيانني يجالك يتسك على بتم مسك العنقت العذرقة يتجستنا يا سلام يتتنا أرمايزة اللي هو استمجباتنا ما هو نوعامك فلاس فلقم كزوجي بعلون دمو يونة سلام سلام ساينور سلام سلام إلى لويل النبي يونا سلام ساينور سلام سلام من لبسه هون ونتنيا سلام من ناقين بات بعلي عذرقة لنك زي بيستل እሺ በጣም አመሰግናለሁ ዳቆና ክብረ ሰላም ስጣህ ለኔ የሚከበው የክብር ስለሰጠህ ክብርስትል የተወደዳችሁ ተመልካቾቻችን በመግቢያችን ላይ እንኳን አደረሳችሁ ብለን የወጠነውን መርሃ ግብራችንን መልካም በዓል ብለን ለነጠቀልል ከመዳረሻችን ተቃርበናል ዳቆን ሄኖክ ኃይሌ አስቀድመን እንደተመለከትነው ስለ በዓል ልደቱ ስለ ብርሃነ ጥምቀቱም ሰፊ የሆነ ማብራሪያ ሰጥቶናል ፕሮግራማችንን በዚህ ልናበቃ ነው የሰዓት ጉዳይ ሆነብን እንጂ በሰፊው ከዲያቆን ጋር በተጫዋወትን ነበር በመጨረሻም ይህንን የመሰለ መርሃ ግብራችንን በአማረ ስቱዲዮ እንድንቀርጽ ድጋሚም ደግሞ በተዋበ ሁኔታ ፕሮዳክሽኑ እንዲዘጋጅ ያደረገልንን ፎከስ ስቱዲዮን ከልብና መሰግናለን በአላቱ የሰላም የፍቅር የአንድነትና የበረከት እንዲሆኑልን ተመኘን ሰላም ለኢትዮጵያ ለህዝቦቿም አንድነት ይሁን ቸር ይቆይ በደ ዮሐንስ ተጠምቀ ኢየሱስ ናዝራዊ በደ ዮሐንስ